ሰላም እንዴት ናችሁ? የሱሌ ኮምፒውተር ቱቶሪያል ዩቲዩብ ቤተሰቦች ዛሬ እንዴት ኢንተርኔት ዳውንሎድ ማናጀር ወይም ቪዲዮ ዳውንሎድ የምናደርግበትን አይዲምን እንዴት ዳውንሎድ አድርገን ክራክ ማድረግ እንደምንችል አሳያችኋለሁ። እንዲሁም የተለያዩ ሶፍትዌሮችን ፍሪ የምናወርድበትን ዌብሳይትም በዛው እናያለን ማለት ነው። ኦኬ መጀመሪያ ምን እናደርጋለን? ከዚህ ዌብሳይታችን ብራውዘራችን እንከፍታለን። ብራውዘራችን እንትን ብለን አንድ ዌብሳይት አለ። እሱ ምንድነው? www.getpc.com የሚል አንድ ዌብሳይት አለ። እዛ ውስጥ እንገባለን። ከዚህ የኛው ጌት ኢንቱ ፒሲ ዳውንሎድ ፍሪ ዩር ዲዛይነር የሚል አፕ ምን አለ፣ እዚህ እንገባለን። ከዚህ የፈለግነውን አፕሊኬሽን ማውረድ እንችላለን። እና ከእናንተ የሚጠበቀው ምንድነው? እዚህ መታችሁ ሰርች ማድረግ ብቻ ነው። ለምሳሌ ኢንተርኔት ኔት ዳውንሎደር ማናጀር እንደዛ አድርገን እዛ ጎስ እንለው ያመጣልናል። ከነዚህ የተለያዩ እንትኖች ያመጣልናል። ከዚህ እኛ የፈለግነውን ማውረድ እንችላለን። ለምሳሌ ከዚህ የተለቀቁበት እንትን ይሄኛውን እንትን ብንል ኦኬ ብንለው እዚህ ላይ እንዴት አድርገን እንደምንጭን ሁሉ ያሳየናል። ምንድነው ይሄ? ቢፎር ኢንስታል ሾው ዩ መስት ቢ ዎች ዚስ ኢንስታሌሽን ጋይድ ቪዲዮ እዛ ማየት ይቻላል። ማንኛውም ቪዲዮ ኦፕን ሶርስ ማግኘት ትችላላችሁ። ከዚህ እንትኑን ይሄኛው እንደ ዳውንሎድ እንደምታደርጉ ያሳያችኋል። ይሄኛው ደግሞ ዳውንሎድ አፕሊኬሽኑ ከዚህ ዳውንሎድ አድርጋችሁ ማውረድ ትችላላችሁ። እኔ ለጊዜው ዳውንሎድ ያደረኩ ስላለኝ ማውረድ አይጠበቅብኝም። እናንተ ግን የፈለጋችሁትን እንትን እዚህ መታችሁ ጽፋችሁ ሰርች ማድረግ ብቻ ነው የሚጠበቅባችሁ። እኔ ለጊዜው እዚህ ያወረድኩት አለኝ። እዚህ ላይ ግን ዳውንሎድ ካደረግን በኋላ አይዲምን ክራክ ስናደርግ ምን ማድረግ አለብን? ኢንተርኔታችንን ዲዜብል ማድረግ አለብን፣ ወይም ኮኔክሽን መኖር የለበትም። እንዲሁም ዊንዶ ዲፌንደራችንን ኦፍ እናደርጋለን ማለት ነው። ስለዚህ እንደምታዩት እኔ አሁን ኢንተርኔት አለ። ስለዚህ ይህንን ኢንተርኔት ኬብሉን ወይም ዋይፋይ ከሆነ ዲዜብል እናደርጋለን። ዋይፋይ ከሆነ እዛ መተን ይህን ኦፍ እናደርጋለን ከዚህኛው ላይ። አለበዛ ኢንተርኔት ከሆነ ደግሞ ብሮድባንድ ከሆነ ይሄኛውን ኬብሉን ነቅዬ እናድርጌ በቀላሉ አጠፋዋለሁ። ከዛ በኋላ ምን እንደሚጠበቅብኝ ዊንዶ ዲፌንደር ውስጥ ገባና እዚህ ሂር ዊንዶ ዲፌንደሩን እዚህ ቫይረስ ስትሪት ፕሮቴክሽን የሚለውን ክሊክ አድርግና እዚህ ማኔጅ ሲቲንግ የሚለው ገባና እዚህ ሪል ታይም ፕሮቴክሽን የሚለውን እነዚህን ኦፍ አድርጋቸው። ክላውድ ነው እነዚህን ኦፍ አደርጋለሁ። ኦፍ አድርጌ ከጨረስኩ በኋላ ምንድነው የሚጠበቅብኝ? ሶፍትዌሩን ማስነሳት ብቻ ነው። መጨረሻ ላይ ጭኔ ከጨርስ ዊንዶ ዲፌንደርን ግን ኦፍ ያደረኩትን ኦን ማድረጋችሁን እንዳትረሱ እያልኩኝ ለእኔ ያወረኳት ቻለ። ይሄኛው አለኝ፣ ይሄኛውን እንትን አለ። ከዚህኛው ይሄኛውን ዶት ኤክስኢ እነዚህ ኤክስቴንሽኑ ይሄ ሶፍትዌሩ ይሄ ነው። ይሄኛውን እንትለዋለሁ። ከዚህ ይሄኛውን ኦኬ ብዬ መጫን ብቻ ነው የሚጠበቅብኝ። ከዛ ይሄኛውን ኔክስት እንዳርጎ ፊኒሽ አድርጎ ጨርሶኛል። ከዛ በኋላ የሚጠበቀው ይሄኛውን ከጫንኩ በኋላ ክራክ የምናደርግባት እንትን አለች። ይቺም ፓች የምትለው መጣና ይችን 64 ፒትስ የምትለችን ከፍታለሁ። ከዛ ይሄኛውን ኢንተር ፓስወርድ ጋር ብዙ ጊዜ ጌት ኢንቱ ፒሲ የሚለው እዛው ፓስወርዳቸው እዛው ታገኙታላችሁ። 1 2 3 ነው ፓስወርዱ። ይሄኛው ኦኬ እለዋለሁኝ። ከዛ የስ እለዋለሁኝ። ይሄን አግሪ እለዋለሁኝ። ከዛን
እንደዛ አድርጎ በቀላሉ እንትን ብሎልኛል። ዘኔኛውን ፊኒሽ እለዋለሁኝ። ኦኬ ከዛ በኋላ እንዴት ክራክ መደረጓን የምናይበት ምን ነው? አይዲኤሟን እንከፍታታለን። አይዲኤሟን ከፍተን የት እንሄዳለን? ሄልፕ የሚለው ቦታ እንሄዳለን። ሄልፕ የሚለው ቦታ ስንሄድ አይዲኤም ኢዝ ሬጂስተርድ ይላል። ይሄ ስለዚህ በትክክል ክራክ ተደርጓል ማለት ነው። ስለዚህ ክራክ ከተደረገልን ሌላው ምንድነው? ወደ ክሮም ጋር እንዴት ኢንተግሬት እንደምትል እናሳያለን። ይሄ ደግሞ ምንድነው? ክሮምን ከፍታለሁኝ። አንዳንዴ ክሮምን ገና እንተዋተው እዛ ክንከፍተው አድ ኤክስቴንሽን የሚል ይመጣል። ተመጣ ያን ኦኬ እንለዋለን። ካልመጣ ደግሞ ሄደን አድ ማድረግ አለብን ማለት ነው። ስለዚህ እሱን አድ ለማድረግ ደግሞ እዚች እነዚህ ነጥቦች እንሄዳለን። እዚህ እንመጣና ዘን ከነዛ ቤት እንሄዳለን። ሄር ሞር ቱልስ የሚላለ ከሞር ቱልስ ኤክስቴንሽን የሚላለ እዛ ይሄን ክሊክ እናደርገዋለን። ከዛ እንደምታዩት አይዲኤም አይከን እዚህ መጣልናል። እዚህ ከመጣይ ስለዚህ ይሄኛውን ኦን ማድረግ የሚጠበቅብኝ ይሄን ኦን አደርገዋለሁኝ። ዘን ኦን አድርጌ ኦን ታረኩ በኋላ ሌላ መስራቱን ቼክ ማድረግበት አንድ ታብ ከፍታለሁኝ። ዩቲዩብ ላይ ገባ እና እንዳርጌ ክብርት ፕሬዝዳንት። ስለዚህ አይዲኤም ይሄው እንደምታዋት እዚህ መጣልኝ።